ተመልካቾቻችን ሰላም ለእናንተ ይሁን። አርዕስተ መረጃዎቻችንን በቅድሚያ እናሰማችሁ። የአባ ኮስተር በላይ ዘለቀ ልጆች በጎጃምና አካባቢው በርካታ ቦታዎች ላይ የብልጽግናን ሰራዊት ድባቅ እየመቱ ሲሆን የሰራዊቱ መሪ አርበኛ ዘመነ ካሴ አመራሮችን ሰብስቦ መመሪያም ሰጥቷል። ከግንባር የደረሰንን የአርበኛውንና ሌሎች አመራሮችን ውይይትና ስምሪት በመረጃችን አካተናቸዋል። በዝርዝር እናስመለክታችኋለን። የአብይ አህመድ የቤተ መንግስት ኮማንዶዎች እየገቡ የሚያልቁበት የሸዋ ምድር፣ የፋኖ ኃይሎች በበኩላቸው ራሳቸውን እያደራጁ ሸዋን የእሳት ረመጥ ያረፈበት የብልጽግናን ሰራዊት እግር የሚያቃጥል አድርገውታል። አሁንም ፋኖች አንድነታቸውን በማጠናከር ሁለት ኮር ኃይሎችን ትናንት መመስረት ችለዋል። በጉዳይ ዙሪያ ከሸዋ እዝ የተሰጠ መግለጫ አለ፣ አሰናድተነዋል። ሰዓቱን ጠብቆ ታደምጡታላችሁ። የምስራቁ ኮከብ ሙስጠፌ መሐመድ በሚመራው ክልል ያልተገባ እርምጃም እየተወሰደ መሆኑ ተሰምቷል። የሀገር ሽማግሌዎች ባልተጠበቀና ባልታሰበ መልኩ መታሰራቸውም ተሰምቷል። ጉዳዩም እያነጋገረ ይገኛል። እኛም የመረጃችን አካል አድርገን መርጠነዋል። በትንታኔ ትሰሙት አላችሁ። ነፍጠኛ እየመጣብህ ነው ተነስ ዝመት በሚል በምስራቅ ሐረርጌ በርካታ ወጣቶች ታፍሰው ወደ ውትድርና ማሰልጠኛ ጣቢያቸው መወሰዳቸውም እየተገለጸ ይገኛል። የአማራ ሕዝብ ወንድማችን እንጂ ጥላታችን አይደለም፣ ልጆቻችን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር እንደተፈጸመባቸውም ታውቋል። ሰላም ጤና ይስጥልኝ። በዓለም ዳርቻ ሁሉ የምትገኙ አድማጭ ተመልካቾቻችን ከኢትዮ ራይዚንግ የሰዓቱን የግንባር መረጃዎች የምናስደምጥበት ሰዓት ላይ እንገኛለን። እናንተም መረጃዎቻችንን እያደመጣችሁ የዩቲዩብ ቻናላችንን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰቦቻችን እንድትሆኑ ሀሳብና አስተያየቶቻችሁን ኮሜንት ሳጥን ላይ የጻፋችሁልን እስከ ፍጻሜው አብራችሁን ቆዩ። በቀጥታ ወደ ዝርዝር መረጃችን አለፍን። በድጋሚ ቆይታችሁን ከኛ ጋር አድርጉ። የቀድሞዋን መንቆረር የአሁኗን ደብረ ማርቆስ ከተማን ማዕከል አድርጎ የተዋቀረው የስድስተኛ ቅኝ ጌታ ይፍቴ ንጉሴ ክፍለ ጦር ለሁለት ሳምንታት የዘለቀ ውጊያ አድርጎ ድል መቀዳጀቱን አስታውቋል። የደንበጫው ኢንጂነር ክብረ ተመስገን ብርጌድ ወደ ዋድ ሊሄድ የነበረውን የብልጽግና 75ኛ ክፍለ ጦርን በመፋለም ነው በርካታውን በመሸኘት ድል መያዙን ያስታወቀው ተብሏል። ብልጽግና ሀሳብ ቀይሮ ወደ የጨረቃ ለመሄድ ቢሞክርም ከድጡ ወደ ማጡ ሆኖበት መቃር የተባለ አካባቢ ተከቦ በአይበገሬዎቹ ከባድ ምትን አስተናግዷል። በርካታውንም ሙትና ቁስለኛ አድርጎታል። የማቻክሉ በላይ ዘለቀ ብርጌድ በረኛው ጀብላ ሞትራ ብርጌድ በጋራ በሰሩትም ኦፕሬሽንም ድል ቀንቷል። የደብረ ኤልያሱ ነብር ቀስተ ዳመና ብርጌድ እንዲሁም የክፍለ ጦሩ ንስር ልዩ ኮማንዶ በጥምረት ወደ ደብረ ኤልያስ ያቀናውን ጥላት ትናንትም ጨባና ገደብ ድልድይ ላይ የጥይት ቀለብ አድርገውታል። የፋኖን ጥይት ሲጋት የዋለው የአብይ አህመድ ወንበር ጠባቂ ቡድን ከፍተኛ ሞትና ቁስለኛ የተደረገ ሲሆን ለመግባትም ለመውጣትም ጭንቅ ሆኖበት በከፍተኛ ሴቃ ውስጥ ስለማምሸቱና ስለማደሩ ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ አስታውቋል። አርበኛ ዘመነ ከኮሎኔል ታደሰ ሙሉነህ ብርጌድ አመራሮች ጋር ተወያይቷል። የአማራ ፋኖ በጎጃም ከውጊያ ጎን ለጎን ክፍለ ጦር እስከ ብርጌድና ሻለቃ አመራሮች ጋር ውይይት እያደረገ በተገኘ ድሎችና በነገ እቅዶች ላይ መመሪያ እየተለዋወጡ በመቀጠል አዳዲስ ስራዎችን እየሰሩም ይገኛል። ተጠናክሮ በቀጠለው ውይይትና የውጊያ ግምገማ አርበኛ ዘመነ ካሴ ከኮሎኔል ታደሰ ሙሉነህ ብርጌድ አመራሮች በመምከር የስራ ስምሪትም ሰጥቷል። ፋኖ ሁለት ታላላቅ ጥምር ኮሮችም መስርቷል። ኮሮቹም የአጼ አምደ ጽዮን ኮርና መሐመድ ቢሆኔ ኮር ናቸው። በአርበኛው መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዚህ ሁለት ኮሮችን ማለትም አጼ አምደ ጽዮን ኮር እና አርበኛ መሐመድ ቢሆኔ ኮሮችን መስርቷል። በሸዋ ጠቅላይ ግዛት በርካታ አካባቢዎችን ሸፍኖ የሚንቀሳቀሰው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አቅሙን በማሳደግ የተሳካ የተቋም ግንባታ፣ የሰራዊት ብዛትና በወታደራዊ ትጥቅ ራሱን በማመዛዘን ከፍተኛ ወታደራዊና ፖለቲካዊ ድሎችን ሲያስመዘግብ ቆይቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አንድ ዓመት ከስድስት ወር በያዘው የህልውና ትግል የአማራ ህዝብ ዋነኛ ጠላት ከሆነው የአብይ አህመድ አገዛዝ አገልጋይ ሰራዊት ጋር በመፋለም አለኝ የሚለውን ኮማንዶ አየር
አየር ወለድ፣ ሪፐብሊካን ጋርድ፣ አየር ኃይል፣ ባህር ኃይል፣ ፌዴራል ፖሊስ እንዲሁም የአማራ አድማ ብተናና ሚኒሻ ባንዳዎች ጋር አንገት ለአንገት በመተናነቅ አጠቃላይ ገዛዙ በኢትዮጵያ መከላከያ ደረጃ አለኝ የሚለውን ጠንካራና ነባር ኃይሉን አሰልፎ ሸዋ ውስጥ የገባ ቢሆንም ተመልሶ እየወጣ አይደለም። ለዚህም ከዚህ በፊት በየቀጠናው የነበሩ የአውደውጊያ ድሎችን ማስመዝገቡን ስንዘግብ ቆይተናል። በዚህ ልክ ሸዋን ከፍ ሲል አማራን አንገት ለማስደፋትና ለመጨፍጨፍ ወደ ሸዋ የገባውን የአገዛዙን ባንዳ ሰራዊት ከግንባር ለግንባር በመፋለምና በመማረክ እዛችን ከፍተኛ የአቅም ግንባታ አድርጓል። በዚህ መሰረት እዙ እስካሁን በስሩ ከሚንቀሳቀሱ ግዙፍ ክፍለ ጦሮች ማለትም አርበኛ መሐመድ ቢሆነኝ ክፍለ ጦር፣ አጼ ዳዊት ክፍለ ጦር፣ እስቴ ጎማ ተራራ ክፍለ ጦር፣ የአጼ ምኒልክ ክፍለ ጦር፣ አጼ ዘርዓ ያዕቆብ ክፍለ ጦር፣ በተጨማሪ በክፍለ ጦር ቁመና ያደጉ አራት ብርጌዶችን የክፍለ ጦሩ እውቅናም ሰጥቷል። እነዚህ አዲስ እውቅና ያገኙ ክፍለ ጦሮች በትጥቅም ሆነ በሰው ኃይላቸው ተጠናከሩ ሲሆኑ ደጃዝማች ተሰማ እርገጤ ክፍለ ጦር፣ አርበኛ አስቻለው ደሴ ክፍለ ጦር፣ ሰባ ለሰባ ክፍለ ጦር እና አርበኛ ራምቦ ክፍለ ጦር የሚል ስያሜም አግኝተዋል። በዚህ መሰረት ኮር አንድ አምደ ጽዮን ኮር፣ አርበኛ ራምቦ ክፍለ ጦር፣ አጼ ዳዊት ክፍለ ጦር፣ ዳግማዊ አጼ ምኒልክ ክፍለ ጦር፣ ሰባ ለሰባ ክፍለ ጦር በመሆን አምደ ጽዮን ኮር ተመስርቷል። ኮሩ ሁለት አርበኛ መሐመድ ቢሆነኝ ኮር፣ እስቴ ጎማ ተራራ ክፍለ ጦር፣ አጼ ዘርዓ ያዕቆብ ክፍለ ጦር፣ ደጃዝማች ተሰማ እርገጤ ክፍለ ጦር፣ አስቻለው ደሴ ክፍለ ጦር በመሆን አርበኛ መሐመድ ቢሆነኝ ኮር ተመስርቷል። በተመሳሳይ ሁኔታ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከክፍለ ጦሩ ምስረታ በፊት የመሐመድ ቢሆነኝ ክፍለ ጦርን ከክፍለ ጦር እስከ ሻለቃ አመራሮችና አባሎችን የውስጥ ግምገማ በማካሄድ የተለያዩ ውሳኔዎችንና የስራ አቅጣጫዎችን ይፋ አድርጓል። በግምገማው ሰነድ ውስጥ የአማራ ፋኖ የትግል መነሻና መዳረሻ፣ የዞን አመሰራረት፣ በአማራ ፋኖ አንድነት እንዲሁም ዛሬ ላይ ያለበትን ቁመናና የጥላትን አሰላለፍ በተመለከተ የትግላችንን ጠንካራና ደካማ ጎኖች በመገምገም የድክመቶቻችን መፍትሄና የቀጣይ አቅጣጫዎችን በማስቀመጥ ግምገማው እና ውይይቱን አጠናቀናል ብሏል እዙ ባወጣው መግለጫ። በውይይቱም የክፍለ ጦር የሻለቃ አመራርና የሻምበል አመራሮች ላይ የነበሩ የስራ አፈጻጸም ክፍተቶች በዙ ከፍተኛ የኮማንዶ አመራሮች ተገምግመው የአቅም ግንባታና ግብረ መልስ ተሰጥቷቸዋል ተብሏል። እንዲሁም የፋኖ ትግል ጉዞ በተሳካ ሁኔታ ተገምግሞ ቀጣይ የስራ አቅጣጫ ማስቀመጡንም አመልክቷል። በመጨረሻም አማራን ከተደቀነበት የህልውና አደጋ ለማትረፍና ድረሱንኝ ለምትለን ኢትዮጵያ ሀገራችን በፍጥነት ጥላትን አስወግደን ከሌሎች ኢትዮጵያውያን ጋር በመሆን ሰላም የሰፈነባትን የሰው ልጅ በዘሩ በቀለሙ በሃይማኖቱ ተለይቶ የማይጨፈጨፍበትን ደም የማይፈስባትን እንዲሁም ሀብት ንብረት የማይወድምባትን እና በኢኮኖሚ ያደገች ሀገርና ሀገረ መንግስት ለማዋቀር ሁሉም የትግል ጓደኞቻችን አመራሮቻችንና ሁሉም ኢትዮጵያውያን አንድ ሆነን እንድንታደግ ሲል እዙ ባወጣው መግለጫ ጠቅሷል። ስብሰባውና ግምገማው ከተጠናቀቀ በኋላ የስብሰባውን ዓላማ በመረዳት የትግላችንን ዓላማ ለማሳካት የህዝባችንን ሰቆቃ እድሜ ለማሳጠር የተሰዉትን ፋኖ ወንድሞቻችን ላንረሳ በሚልና የውስጥ አሰራሮችን ለማሳለጥ ይጠቅመን ዘንድ ቃለ መሐላ በመፈጸም የተጠናቀቀ መሆኑን ጠቁሟል። በድሬዳዋ የኢሳ ሶማሌ ሀገር ሽማግሌዎች፣ አባቶች በኦህዴድ ብልጽግና ኃይሎች መታሰራቸውም ተሰምቷል። የታሰሩበት ምክንያት ባለፈው በሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ የድሬዳዋና የሞያሌ ከተማዎች ህዝብ ውሳኔ እንዲካሄድባቸው የተጠየቁበትን ደብዳቤ ደግፈው ህዝብን ቀስቅሰዋል በማለት እንደሆነ ምንጮች አስታውቀዋል። በሶማሌ ተደጋጋሚ ግጭቶችና የወሰን ጉዳዮችም ይነሳሉ። አሁንም ህዝብን እያጋጩ ሞቅ ደመቅ እያሉ እንደቀጠሉም ናቸው። ነፍጠኛ እየመጣብነው ተነዝመት በሚል በምስራቅ ሐረርጌ በርካታ ወጣቶች ታፍሰው ወደ ውትድርና ማሰልጠኛ ጣቢያዎች መወሰዳቸውም ተሰምቷል። ይህ አማራ ህዝብ ወንድማችን እንጂ ጥላታችን አይደለም፣ ልጆቻችን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር እንደተፈጸመባቸውም ታውቋል። ገዢው ብልጽግና ቡድን ነፍጠኛ እየመጣብነው ተነዝመት አባይን ሳይሻገር እዛው ባለበት እናስቀረው በሚል በምስራቅ ሐረርጌ ዞን ስር በሚገኙ ወረዳዎች በርካታ ወጣቶችን አፍሶ ወደ ሆርሶና ጦላይ መሰረታዊ ውትድርና ማሰልጠኛ ጣቢያዎች መውሰዱን የአካባቢ ነዋሪዎች ለጣቢያችን ገልጸዋል። ወጣቶቹ ታፍሶ የተወሰዱት በዞኑ ስር ባቢሌ፣ ጃርሶ፣ ጭና፣ ቅሰን፣ ኮምቦልቻና ኤረር በተባሉ ወረዳዎች ሲሆን የወጣቶቹ ወላጆች
ሰዎች ልጆቻችን ለማስመለስ እስከ 100 ሺህ ብር ተጠይቀዋል ተብሏል። በጅምላ ታፍሰው ከሚወሰዱት ወጣቶች መካከል እድሜያቸው 13 እና 14 የሆኑ ታዳጊዎችም ይገኙበታል ሲሉ የገለጹት የአካባቢው ነዋሪዎች በባቢ ወረዳ ጽፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ ከተደረገ በኋላ ወደ ጦላይና ሆርሶ ማሰልጠኛ ጣቢያዎች እንዲወሰዱ ተደርገዋል ብለዋል። ወጣቶቹ በጅምላ ከታፈሱ በኋላ በባቢሌ ወረዳ ጽፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ የሚያደርጉት ምናልባት ልጆቻቸው ወደ ውትድርና እንዳይሄዱ የሚፈልጉት እስከ 100 ሺህ ብር ከፍለው ማስለቀቅ የሚችሉ ወላጆች ካሉ እስኪመጡ ድረስ ለመጠበቅ ሲሆን፣ ወላጆቻቸው የተጠየቀውን የገንዘብ መጠን መክፈል ያልቻሉ ወጣቶች ከቀናት በኋላ ወደ ማሰልጠኛ ይወሰዳሉ ተብሏል። በዞኑ ስር በሚገኙ ወረዳዎች ነፍጠኛ መጣብህ ሊያጠፋ ነው፣ እዚህ ቁጭ ብለህ ከሚገድልህ ተነስ፣ ታጠቅ፣ አባይን ሳይሻገር እዛው ሂደህ እናጥፈው፣ ዘላለም እንዳይነሳ አድርገን እንስበረው በሚል በሞንታርቦ የታገዘ የመንግስት የጸጥታ ኃይሎች ጭምር የሚያስተባብሩት ቅስቀሳ በሰፊው እየተካሄደ እንደሚገኝ ነው ነዋሪዎቹ ያስታወቁት። በተጨማሪም ይህ የአገዛዝ ስርዓት የኦሮሞ ነው፣ ስለዚህ ሁሉም የኦሮሞ ህዝብ ስርዓቱን ከመፍረስ ይታደገው ይገባል በሚል ቅስቀሳ እንደሚካሄድም ለማረጋገጥ ተችሏል። ነፍጠኛ የምትሉት የአማራ ህዝብ ነው፣ እሱ ደግሞ ወንድማችን እንጂ ጥላታችን አይደለም፣ ልጆቻችን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር እንደተፈጸመባቸውም ነዋሪዎቹ አስታውቀዋል። የሲቪክ ማህበራት አመራሮች ከመንግስት አካላት በሚደርስባቸው ጫና ከሀገር እየተሰደዱ መሆናቸው ተገልጿል። የሲቪክ ማህበረሰብ ባለስልጣናት 3 የሲቪል ማህበራት ድርጅቶችን ማገዱን መዘገባችን አይዘነጋም። የታገዱት ድርጅቶች የመብቶችና ዲሞክራሲ እድገት ማዕከል፣ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች ናቸውም ተብሏል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከሉ በመግለጫው የሲቪክ ምህዳሩን ሊያናጥቡና አደጋ ላይ ሊጥሉ እንደሚችሉ ምልክቱን መኖራቸውን በመጥቀስ መንግስት አፋጣኝ እልባት እንዲሰጣቸው ጠይቋል። ከተለያዩ የሲቪክ ማህበራት አባላትና የመብት ተሟጋች በርካታ አቤቱታዎችን ሲቀበል መቆየቱን ያነሳው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የተወሰኑ የሲቪል ማህበራት ድርጅቶች አመራሮች በጸጥታ አካላት በአካልና በስልክ ተደጋጋሚ ወከባና ማስፈራሪያ እንደደረሰባቸው አመላክቷል። የመብቶችና የዲሞክራሲ እድገት ማዕከል መስራች አቶ አጥናፍ ብርሃኔና የኢሰመጉ ዳይሬክተር የነበሩት አቶ ዳን ኤርጎን ጨምሮ የተለያዩ ድርጅቶች መሪዎች በደረሰባቸው ወከባና ማስፈራሪያ ከሀገር ለቀው ለመሰደድ መገደዳቸውንም መግለጫው ጠቁሟል። ሌሎች የኢሰመጉ ሰራተኞች በሚደርስባቸው ተመሳሳይ ዛቻና ማስፈራሪያ የተነሳ ስራቸውን ተረጋግተው እንዳይሰሩና ለመልቀቅም የተገደዱ መሆኑን ባደረግነው ክትትልና ምርመራ ለመረዳት ችለናል ብሏል መግለጫው። እስራኤልና ሊባኖስ የተኩስ አቁም ስምምነት ላይ ደረሱ። በዚህም በጋዛ ጦርነት ከተቀሰቀሰበት ጊዜ አንስቶ በሺዎች የሚቆጠሩ ሰዎችን ህይወት ለነጠቀው በእስራኤልና በሊባኖስ ሂዝቦላ መካከል የተፈጠረው ግጭት እንዳበቃ መንገዱ እየተደላደለ መሆኑም ተነግሯል። ስምምነቱ በቅርቡ ተግባራዊ ይሆናል ተብሎ ይጠበቃል። ስምምነት መደረጉ የተሰማው የእስራኤል የጸጥታ ካቢኔ በጠቅላይ ሚኒስትር ቤንጃሚን ኔታንያሁ የሚመራው የተኩስ አቁም ስምምነት ላይ ለመምከር የተጠራውን ስብሰባን ተከትሎ እንደሆነም ተጠቁሟል። ሆኖም በሊባኖስ የተካሄደው የእርቅ ስምምነት እስራኤል ከፊልስጤም ታጣቂ ቡድን ሐማስ ጋር እየተፋለመች ባለችውና ከፍተኛ እልቂት ባስተናገደችው ጋዛ የተኩስ አቁምና የታገቱትን የመልቀቅ ስምምነት ላይ የተባለ ነገር እንደሌለ ተጠቁሟል። የተኩስ አቁም ስምምነቱን የእስራኤል ወታደሮች ከደቡብ ሊባኖስ ለቀው እንዲወጡ እና የሊባኖስ ጦር በአካባቢው እንዲሰማራ እንደሚያስገድድ ተሰምቷል። ሂዝቦላ ከሊታኒ ወንዝ በስተደቡብ ባለው ድንበር ላይ በትጥቅ እንዲቆይ ይደረጋልም ተብሏል። የሊባኖስ የውጭ ጉዳይ ሚኒስትር አብደላ ሀቡ ሀቢብ የእስራኤል ወታደሮች ሲወጡ የሊባኖስ ጦር ቢያንስ 5000 ወታደሮችን በደቡብ ሊባኖስ ለማሰማራት ዝግጁነት እንዳለውና በእስራኤል ጥቃቶች የወደሙ መሰረተ ልማቶችን መልሶ በመገንባት ረገድ አሜሪካ የበኩሏ ሚና እንደምታደርግ ያላቸውን እምነት ገልጸዋል። እስራኤል የተባበሩት መንግስታት ድርጅት ከሊባኖስ ጋር የተደረገውን የተኩስ አቁም ስምምነት ውጤታማ እንዲደረግ የበኩሏን እንዲወጣም ጠይቃለች። አድማጭ ተመልካቾቻችን የሰዓቱ መረጃዎች እነዚህን ነበሩ። አብራችሁን ስለቆያችሁ ላቅ ያለ ምስጋና አለን። ተመልሰን በቀጣይ የመረጃ ሰዓታትን እስክንገናኝ ድረስ ሰናይ ቆይታ ይሆንላችሁ።